زي ولا راتري نكنا مي هتقبك هدى يا من ماك بس بس يتغنيو له باندي عمد مون على بت سمي اني بيبي كو لابين طب ارغي سنت شي كاچاوچي نو ما متاي شي بقى هاوي جايتي لب كرسا بيبي اي سرام بيت تزفزفو نو ميولو بلاش لتاسابكي نو كزي بي نكنكتي نا اغريشن نو مسبر لجي ميني صار ننت بتچوچ هوني دكردس او اني من دينا برتي بادي بي متچوچ بي اي هون هون صاري هنا بسم الله فتفول ما يجينو حسب سلامه زابشونه او استقاب تشكر في بتعرف سارس من زمن تلاقيه قبتها انا اعرف لما قلت كوتش بلغاش من لي ايه من ما اعرف عبد بلاش نو يمتى نبت قد يسا الناس اكا ما نعرف من لنا قد يا ياو قد يمتى انا لجاجهم لجاجه لما قلت نو قاش من دي قتل برقت ينزي هو الروبو اللي بيت سمنا بلانسن قرب من يحالة أسافارين دونا سعنا الردو قرتنا دل لكنا أسيس لجاجه نقارو እንግዲህ ልጃችን ቤቢ ያው በትምርቱ የበቃ በጸባዩ የተመሰገነ ሰው ቀና ብሎ ነው የተራባ ጉራሽ የታረዘ አልባሽ እንግዲህ ሀገራችን አሉኝ ከመትላቸው ምርጥ ወንበዴና ዘራፍጅ መካከለ አንዱ ነው ወወሻሽታ ያስፈልግ ዛሬ ከሌላ ሙያ ጋሩ ኪሳው ለጋራ ጎጆ ሊቀልሱ ማሰባቸው ሳይንስ ሌላ ወሮ በላ ወደዚህ ምድር ለያመጡ መንገል ላይ መሆናቸውን ካረዱኝ ሰዓት ጊዜ ጀምሮ የዚች ሀገር ጣፈንታ ሰላሳ ሰባት ጸሎት ጀምራለሁ ምን ማለት ነው ፈጣሪ ጸሎት እየሰምቶ ይልጅ ባክስቱ እንደውጣ እናቴ ባንቺ ማለት ነው ያው ከነሱ ጋር በስጋባ ተዛመጅም አብሮ መብላት አብሮ ማደርም ያው እንደት እንደ ቤተሰብነት ነው እና ልጁ ባንቺ ቢወጣ ምኞቴ ነው ይቃል ወን ሶስተኛ አለም ጦርነት በኔና በነዚህ ወሮ በላ ቤተሰቦች ማከል እንደሚጀመር አትጠራጠሩ ምን ማለት ነው እንዴ ተነጋግረን መተን ታወርድናል እንዴ ነው አይደለም እንዴ ምን ማለት ነው እሺ እና መልሳችሁ ምንድነው እንደዚህ እንዳልማዝ ለምታበራ ወርቅ ልጃችን ምን ጥሎሽ አመጣችሁ? ይሄውን በደስ የታባራሪ ጽንሱ የሱ መሆኑ ማመሩ በራሱ ትልቅ ጥሎሽ ነው። ሲያምንም የሚመጀመረው መልካም እንግዲህ ለመልሱ 15 ቀን ቀጠሮ እንዳልጸድ ግደው ቀን አይሰጥም። ልክነሽ እናቴ ልክነሽ ቀኑ ከተራዘመ ሊክድ ይችላል። ታው ሙሽርትን ጥራትና ቤተሰብ ትታወቅ። ጋሽ እንዴ በእውነት ከመገመተው በላይ ነው ገለጹ እኔ ራሴ ስለራሴ እዚህ ነኝ አላውቅም እውነት ግን ነው እውነት አሃ ወንበዴ ቂሳው ለቂሳው ከንቱ መሆኑን እስካናለው ወክማ አይገርምህ ጉዶናት ምንድነው ሳሪ በመስኮት ወጣ ይዳለች በመስኮት አንተ እዚህ ከማንም ጋር ስንለፋደድ ግቢያችን ተደፍሯል ናውጣ ካንቱ ልታስወርደው እንዳይሆን ሄደችው ልጁን አንድ ነገር ታድርገውና አለቃት በመድን በሰማይ መፋረዳታለሽ ካራተኛ ፎቅ በመስኮት ይወረደች ያንተ ልጅ ለማስወረድ ዶላ መተን ይመስላል እንዴ አራተኛ ፎቅ ነው እንዴ ያለነው እኔ እኮ አንተ ቤት ሁለተኛ ፎቅ ያለ መስሎኝ ነበር እኔ ልጅ አቡሽ ወዴት ነው የምትሄደው ተከታተል አቡሽ አቡሽ ይሁን ነው አንቺ እብድ መጀመሪያ ጠፋሽ ጠፋ ሳይንስ እንደገና ሌላ ጠፋት መሮጥ ምን የሚሉት ነው ሳሪ ስንት ነገር ተነጋግረን ቤቢያም ነው አንቺ መቀበል ይከብድሻል ስሚ ልጁን አንቀባረር ያሳድጓል ደሞ ያለኔ ፍቃድ ምንም ማድረጋችሁ እሺ ነጥን ነው አላስወጣው ይሻልሽ ተመስገን ሳሪ ወዳይ ምሯ ተመለሳለች በጣም እርግጠኛ ነኝ ዶክተሮቹ ናቸው ሐሳብሽን ያስቀየሩሽ አይደለም ያረጋስኩ ከቤቢ ስላልሆነ ነው
ከቤቢ ጋር አብረን ያደርነው ካንድ ወር በፊት ነው። ጽንሱ ደግሞ የሁለት ወር ነው። ምን? ካንተ ወልድ ምን አይነት ኑሮ ልንኖር እንደምንችል ግን አስበው። ቤቢ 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 ታውት ኤደን ዛዛ ነገሩ አሁን ገና ነው የገባው። አቡዬ ኒድ ቤቢ ቤቢ ሲለቀይ ዘሆና እዚ ቆረቆረ ተነስተ ተመጣል። ወይኔ የሚያሳዝነው ነገር አንድም ቁም ነገር ሳልሰራ መሞት ነው። ቆይ እንዴት ገነት ልገባ ቻልኩ? ገነት መግባትን በምን እርግጠኛ ነኝ? ለነገሩ አንቺ ካለሽ ገሃነም ቢሆን አይቆጨኝ። የሚያሳዝነው ግን አሁንም ቢሆን ምድር ላይ መሆን ነው። እርግጠኛ ነሽ? ቤቢ ባላል ገነት ገነት ኦ ባልሳሳት ነርስ ነሽ። በጣም ስማርት ነሽ። በእናትሽ በፈጠር ለጎረቤቶቼ ነገር ይል ደደብ ይያሉ አማረውኝ። በእናትሽ ለምን ገነት እንዴ የምሳረፍት ነኝ አላልሽም እንዴ? ምን የሚያጣድፍ ነገር ተገኘ አላልኩ? ደሙ ከዚህ በላይ ስናወራ ለቀይ ካየችኝ ካርድ አውጣ ነው ምትል። ይውጣ አንቺ ለመሰለሽ ቆንጆ ካርድ አይደለም ነፍስስ ቢወጣ እንዴ? አንደዚ ሙች ፈጀውን ብቻ ታውልልኝ። ምን ይሳናል ትራክተር እንዴ? ሃዊ ነኝ እንጂ ድራማው ሊጀምር እኮ ነው። ድራማሽ ምን ነው? አይ ዶክተር ሺ ሁለት ወር ጉዝ ነሽ አልሽ ገርሞኝ ነው አይደል? ባለሳሳት ከሁለት ወር በፊት ሞዴስ አልቆብሽ ለሊት ቀስቀሰሽ እንደሰጠሽ አስታውሳለሁ። ምን ማኔ መጪ ፒያት ከባጥሪ ባክሽ ልጁ የቤቢ ነው። አይ ኒው ኢት አንዱን የጫነ ሀብታም ልጁ አንተ ነው ብዬ ለጥፍበታለሁ እንጂ በሊት ሰበብ ከቤቢ ጋር ህይወት መሰረታለሁ ብዬ ፊቸሪን አላጨመላልቀው። ዋው ሳሪ የመጨረሻ የሰይጣን ሐሳብ ነው ያሰብሻለሽ። ቴንክ ዩ ኒኮንጆ። በነገራችን ላይ ስለ ራት ግብዣው ከልብ አመሰግናለሁ። ምንም ማለት በታክሲ ብሬ ስለሆነ የጋበዝኩ የኮንትራክቱን አንተ ነው የምትከፍለው። እንዴ ልትሄጂ ነው እንዴ? ለምን አድሬ ስንጫወት አናድር? ሌላ ጊዜ ክፈለዋ። ስደርሽ ክፈይ። ወንድ ልጅ ፍቅር ያዘ። እንዴት ያዘ? የታክሲ ከፈልኩ። በል ይመች። ይመች ሲያመጡ አደርስ ነው የሚባለው። ቤቢ ፍቅር ያዘው። ታዲያ የምን ጉድ ነው? ቤቢ ከሳሪ ፍቅር ከያዘው ሁለት አመት አልፎታል። አልገባሽም? ቅድም ፌንት አድርጎ ጥለነው ስንመጣ አንድ ነርስ ተዋውቆ ነበር እና በግማሽ ቀን ነው ከነርሷ ፍቅር ያዘው። እንዴት አወቀ? ለታክሲ ከፈለላት።
አዎ እየቀለድክ አይደለም። ጥሩነቱ ሳራ ልጅ ወይ ቤቢ መሆኑ ለቤቢ መንገር አትፈልግም። ስለዚህ አሪፍ ነው። ዋናው ነገር አቡዬ ሚስጥር መደበቅ ስለማይችል እሱ አውነቱን እንዳሰማ